አሰላሙ አለይኩም ያ ጀማ እንዴት ናችሁ? ዛሬም እንግዲህ ክፍል 4ን ይዤላችሁ መጥቻለሁ። ወደ ቪዲዮ። ይሄ ነገር ተጽዕኖ የሚያድርበት አካባቢዎች ብላችሁ በጣም አሁን ይሄ ትምህርት ቤት ለምሳሌ ሃይ ስኩል ሊሆን ይችላል። አሁን ደግሞ በጣም የሚገርማችሁ ይሄ ኤሌመንታሪ ሁሉ ተጀምሯል። ትምህርት ቤት እንደገና ዩኒቨርሲቲ፣ ይሄ ሃየር ስኩሎች ላይ በከፍተኛ ደረጃ ነው እንትን የሚለው። ሌላው ደግሞ አካባቢዎች አሉት አሁን እንደኛ እንደ ኢትዮጵያውያን በጣም ይህን ነገር በጣም የሚበዛባቸው አካባቢዎች አሉ። ለምሳሌ ወደ ምስራቅ ብትሄድ ይሄ ነገር በጣም ከባድ ነው፣ የሙስሊሙ አካባቢ ነው። በጣም የሚገርማቸው ኢትዮጵያ ውስጥ ወደ ከአምስት ሚሊዮን በላይ አጫሾች አሉ። ይሄ ዳታው እንግዲህ የተሰበሰበው ነው፣ ያ ኮንትሮባንድ የሚገባው ምናምን ሳይታሰበ። ይሄ ነገር አብዛኛው ደግሞ የሚያጨሰው 75% ወደ ምስራቅ ነው፣ ሙስሊም ኤሪያ ላይ 75% አጫሽ ምስራቅ ላይ ነው። ይህ ዳታው እንደሚያሳይም ከሆነ ይሄ ነው። እና ይሄ ሲጃራ የሚባለው ጫትም የሚባለው በከፍተኛ ደረጃ የሚጎዳው ወጣቱ ነው። ይሄ ማምረት የሚችል አምራቹን ማህበረሰብ ነው የሚጎዳው። ተምሮ ትልቅ ደረጃ መድረስ የሚችል ሰርቶ ጥሮ ግሮ አገር መለወጥ ችግሮችን መፍታት የሚችለው ወጣቱ ላይ ነው ይሄ ችግር የሚስፋፋው። እና ደግሞ ቅድም ከእናንተ ንግግር ነጠው እንዳስቀመጣችሁት ኢዚሊ ነው የምትጀምረው። ስትገባ በጣም ቀላል፣ ስትወጣ ግን ነገሮች ሁሉ ቁልፍልፍልፍ ነው የሚሉበት እና ለመውጣት በጣም ከባድ። አይወጣም አይደለም፣ የሚወጣባቸው መንገዶች ደግሞ በጣም በርካታ ናቸው። ኢዚሊ ነው የምትወጣበት ነገር አለ። ይሄን ነገር ከሚያመጣው ነገር አንደኛው ምንድን ነው? ያው ቅድም ፕሪፕሬሽን ሸይጣን ነው የመጀመሪያው። ሸይጣን ያሳምርልሃል፣ በደንብ ይጎተጉትሃል፣ በጣም ያሸበርቀዋል፣ ይዘይነዋል። ያንን ትሳባለህ። ለዚህም ነው እኮ አደምና ሀዋን ታስታውሳላችኋል፣ ወቁልና ያ አደም እስኩን አንተ ወዘውጁ ከጀነ ወኩላ ሚንሃ ሐይቱ ሽኡቱማ ሐይቱ ሽኡቱማ ወላ ተቅረባ ሀዚህ ሸጀራ ሱረቱ ልአዕራፍ ላይ ነው የቀደሙ ሱረቱ ልበቀራ ነው ሀዚህ ሸጀራ ፈተኮነ ቀጥሎ ምንድን ነው የሚለው? ፈወስወሰ ለሁማ ሸይጣን ሊዩብድየ ለሁማ ማ ወሪየ ዐንሁማ ሚን ሰውአቲሂማ። በጣም ከባድ ጉትጉታው፣ በጣም ከባድ ነው። ሸይጣን ሲስተማቲክ ነው። ለዚህ አልሐምዱሊላህ ብዙ ኪታቦች ተጽፈዋል። እንደው በጣም ዝነኛ ከሆኑ ኪታቦች እኔ ወደ ከአስር ዓመት በላይ ካነበብኳቸው አንድ መጽሐፍ ነው በጣም ካነበብኩት፣ የጋተቱል አሕፋን ሚን መሳኢድ ሸይጣን ሚን አሊማ ሚኑጣ የሚጻፉ ኪታብ አለ። የጋተቱል አሕፋን ሚን መሳኢድ ሸይጣን፣ በሸይጣን ወጥመድ ውስጥ ሆኖ የእርዳታን ጩኸት ለሚጮህ ሰው የተዘጋጀ መጽሐፍ። በጣም የሚገርም ኪታብ ነው የሚገርማችሁ። እና እዛ ኪታብ ላይ በጣም እንዴት አድርጎ ሸይጣን ሰዎችን ጎትጉቶ ወስውሶ ወደዚህ ነገር እንደሚከታቸው ከዛ በኋላ ይሄ ነገር ሲለማመዱት ያን ነገር ሳይተገብሩት በሽተኛ እንደሚሆኑ በሰፊ ይናገራል። ሌላው ደግሞ አንድ ኪታብ አለ የሳቸው ምንድን ነው አዳዓ ወደዋ የሚለው ኪታባቸው ላይ። ይህን ኪታብ እንደምታስታውሱት ሲጽፎት አንድ ወንጀለኛ ወንጀል ይሰራል፣ ከዛ ተውበት ያደርጋል፣ ከእንደገና ወንጀል ይሰራል፣ ከእንደገና ተውበት ያደርጋል። ከዛ በኋላ ይህንን ኪታብ ጻፉለት፣ ታዕሊፍ አደረጉለት። አዳዓ ወደዋ በሽታና መድኃኒቱ ብለው መፍትሄው ብለው በጣም የሚገርም እንትን አስቀመጡ። በዚህ ስትያዝ ወይም ደግሞ ወንጀል ላይ ስትዘፈቅ ወደ 53 የሚሆኑ ሚን አሳሪ ልመዓሲ ብለው ይጠቅሷቸዋል። እና እነዛን ልብ ብለህ ካየህ ይሄ ሱስ የሚባለው የሚያመጣው ጉዳትን በደንብ ትክት ገዛ ጋር በደንብ አድርጎ አስቀምጦታል። ኢንሻላህ በተከታታይ ያንን ነገር እናስቀምጠዋለን። ሌላ አንድ ኪታብ ደግሞ እዚህ ጋር በተለይ ለኡስታዞች እና ለዱዓቶች እነዚህን መጽሐፎች እያነበቡ ማህበረሰቡን ማነጽ አለባቸው። ያ ኪታብ ምንድን ነው? ዘሙ ልሀዋ ሚል ኪታብ አለ። የኢማም ኢብኑ ጀውዚ ረሕመቱላሂ ተዓላ ዓለይህ የእሳቸውም ኪታብ በጣም የሚገርም ነው። በጣም የሚገርም ኪታብ ነው። እሱም ላይ በደንብ አስቀምጠውታል። ስለዚህ እኛ ሙስሊሞች ነን፣ ለየትኛውም በሽታ መፍትሄ አለን። ያንን መፍትሄ መጠቀም ነው። ኢንሻላህ ጀዛሁላሁ ኸይረን። ኡስታዝ መንሱር ጥሩ ማብራሪያ ሰጥቶናል። ከሱስ አይነቶች ጋር በተያያዘ ቁስ ነገር ሆነው ወደ ሰውነት በሚገባ መልኩ ወደ ሱስ ውስጥ ሊከቱ የሚችሉ የሱስ አይነቶች እንዳሉ ተገልጿል። እንዲሁም ደግሞ ሰው ላይ በባህሪ ደረጃ የሁል ጊዜ ተግባሩ የሁል ጊዜ ምናልባት ያንን ነገር ካላደረገ ራሱ የሚያመው የሚያነጫነጨው ሌላ ነገር የሚያደርገው ሰው ይኖራል። ሰው ካላማ በቀን ውስጥ
ድብርት ውስጥ የሆነ የጨናነቀው እንደሆነ የሚሰማው እንዲህ አይነት በባህሪ ደረጃ አብሮ ከሰው ጋር የሚኖሩ የሱፍ አይነቶችም እንዳሉ ተብራርቶልናል፣ ተገልጾልናል። በስተመጨረሻ ደግሞ የግድ እስካሁን የዘረዘርናቸው ነገሮች የሆነ ማሰር አለበት። እምናስረው ደግሞ ምንድን ነው? እስኪ ያው እንዲህ አይነት ርዕሶች በየጊዜው ኢንሻአላህ የምንተዋወሳቸው ቢሆኑም ግን ለዛሬው ለእንዲህ አይነት ማህበረሰብን ጠፍረው ለያዙ ለሆኑ ችግሮቻችን ከእንዲህ አይነት ከሱስ ምን መፍትሄ አለ፣ መውጫ ምን አለ የሚለውን አጠር አድርገን እንሻላ የተወሰነ ሀሳቦችን እንለውጣለን። ሰሳ መርሐባ። ያው እንግዲህ ቀደም እንደተባለው ሱስ አይነቶች አሏቸው፣ ቁሳዊና እንደዚሁ በባህሪ ማለት ነው። ምናልባት ብዙ ሰዎች ካያችሁ ወደ ሱስ በሚገቡበት ሰዓት መጀመሪያ ሲገባ ሱስ ብለው አይደለም የሚገቡት፣ እንደ መልካም ነገር ወይም የሆነ በድብርት ሰዓት ላይ ያንን ድብርት መረሳሻ ብለው ወይም ደግሞ አንዳንዶቹ ከዲን ጋር ተያይዘው ማለት ነው፣ ከዲን ጋር የሚያቆራኛቸው የሱስ አይነቶች አሉ ማለት ነው። ለምሳሌ ጫትን ብንመለከት የዱዓ መሳሪያ እያሉ ነው የሚጠሩት። እና ይህ መሸንጋያ በጣም መታለያ የሸይጣን ቅድም እንዳለው ወዘየን ለሙ ሸይጣን ያስውበዋል በደንብ አድርጎ የሆነ እንዲያሸበርቅ ወርቃማ ቅብ ያለብሰዋል። እና ያ ነገር በደንብ አድርገን ማወቅ ይኖርብናል ማለት ነው። ከዚህ ሱስ ዋናው ትልቁ ነገር አላህ ቁርአን ላይ እንደነገረን ፍርስተኒ ብሆኑ፣ ምክንያቱም የሸይጣን ተግባር ነው። ሸይጣን ደግሞ አላማው ታውቋል አይደል እንዴ? አላማው ትልቁ ነገር እኛን ከአላህ ስብሐነ ወተዓላ አርቆ እሱ አንደኛውን ከአላህ ህዝነት ተስፋ ቆርጧል። ስለዚህ እኛንም ይዞ መግባት ነው የሚፈልገው። መንቃት እንዳለብን አላህ ስብሐነ ወተዓላ የነገረን ማለት ነው። ምናልባት ይህ ሱስ ጋር ተያይዞ ሀቂቃ በተለይ ከጫት ጋር ተያይዞ በጣም ብዙ የሚወሩ ነገራቶች አሉ፣ በጣም ብዙ የገጠሙ ገጠመኞች አሉ። ዋናው ትልቁ ነገር አሁንም ቢሆን መንቃት እንዳለብን ነው። ትልቁ ነገር ከዲን ጋር ምንም አይነት ተያያዥነት የለውም። የዱዓ መሳሪያው ጫት አይደለም። ሀቂቃ ዱዓና ጫት ምንም አይነት ግንኙነት የለውም። እንደውም አንዳንዶቹ ሲያስፈራሩ ጫት ላይ ምናልባት ቅጠሉን ካያችሁት ከቀኝና ከግራ በኩል ያሉት እንደ መጋዝ ነገር አላቸው እና ጫት እንግዲህ በየሳይዱ ሁሉም አካባቢ የምጣበትን አካል ይቆርጠዋል። ይሄ መጋዝ ነው እና ጠንቀቅ፣ ማስፈራሪያ በጫት ላይ እንዳትመጣ አይነት ነገር ብዙ ይናገራሉ። እንደውም አንዳንዶቹ ጫት እንዴት የዱዓ መሳሪያ ነው ትላላችሁ? ማንም ተራ ዱርዬ እየቃሙ አይደለም ወይ? የማንም እንትን አይደለም ወይ ሲባሉ ምን ይላሉ? አይ ጫት እኮ አዳቡና ሽሩጦቹ ስላልተጠበቁ ነው እንጂ የዱዓ መሳሪያ ነው መፍትሄ ነው እያሉ ሀታ ሱብሃነላህ፣ በጣም ያየሁት የኢዕቲካፍ ውስጥ የገቡ ወንድሞች እንቅልፍን ለማባረር ብለው በዒባዳ ላይ ለመጠንቀቁት ሱብሃነላህ፣ መስጅድ ውስጥ ጫት ይቀማሉ። ጫት እየቃሙ ዱዓ ያደርጋሉ፣ ዒባዳ ያደርጋሉ ማለት ነው። አንዳንድ ቦታ ደግሞ ረመዳን ላይ ከመግሪብ እስከ ኢሻ መሐደራዎች ይደረጋሉ። እዛው ደገፍ ብለው እየቃሙ ያንን ይከታተላሉ። እና ሐቂቃ መስጅድ መግባቱ በጣም የሚከረፋ ነገር ነው። ይሄ እንግዲህ ማህበረሰባችን የዚህ የጫትን አደገኝነትና ሱስነት ቢረዳ ኖሮ እዚህ ደረጃ ላይ አይደርስበትም ነበርና በጣም ጥንቃቄ ማድረግ አለብን። እንደውም አንድ ፈቂህ የሆኑ ሰው ሲናገሩ የሰማሁት አንድ ሰው አንድ ጥርስ ከሰበረ እንደ ሸሪዓ ዲያ አለው አይደል? ጉማ አለው። እና በጫት ጥርሱ የረገፈ ሰው አላህ ዘንድ ያው ስንት ይሆናል? በ32 አባስተውት 10ም ጥርስ ያንዱን ጥርስ በዛ አባስተውት እዛ ድረስ ሀቂቀታን እዚህ ድረስ ማለት ነው። እና ባለቤቱ የሽሮ እያጣች የበርበሬ ወይም ደግሞ የሽንኩርት አምጣ ብላ እየጠየቀችው ተነጫንጩ፣ ምናልባትም ከዛም አልፎ በጥፊ ብሏት፣ ምክንያቱም ሀራራ ላይ ነው ያለው ጥሩ ሙድ ላይ አይደለም፣ መቷት ይወጣና ሱብሃነላህ ሳያሳዝነው ብዙ ብሮችን አውጥቶ ያንን ጫት ይገዛል ማለት ነው። እና ቅድም እንደተባለው ሱስ የሚባለው ነገር በሽታ ነው። ከዛ በሽታ ደግሞ መላቀቂያው አሁንም ወደ ዲን መመለስ ነው ማለት ነው። በተለይ ወጣቱ አካባቢ ዩኒቨርሲቲ ላይ ያሉ ወንድሞችና እንደዚሁም እህቶች ሀቂቃ ይህን ነገር መልካም መስሏቸው በጓደኛ ግፊትም ሊሆን ይችላል፣ በሸይጣንም ሊሆን ይችላል፣ ወይም የሆነ መጥፎ ሙድ ላይ ገብተው ከዛ ሙድ ለመውጣትም ብለው ወይም የውስጣቸውን ሰላም ለማግኘት አስበውት ካደረጉት ይሄ ነገር ስህተት ነው። ወደዛ ነገር ምንም ኸይር ነገር የለውም። ዋናው ትልቁ ነገር ወደ ዲን መመለስ ነው፣ ዋናው ትልቁ መፍትሄው ማለት ነው። ጀዛከላሁ ኸይረን። ምናልባት በመፍትሄው ዙሪያ ስንነጋገር ሀቂቀተን ከመፍትሄው አንዱ ምንድን ነው? ብዙ ጊዜ እንዲህ አይነት ሱሶች ሰው ለብቻው አይደለም የሚያደርገው፣ አሉ ተመሳሳይ እንዲህ አይነትን የሚያደርጉ ሰዎች በህብረት በጀማ የሚያደርጉት ሁኔታ አለና፣ እዚሁ እንደው አዲስ አበባ ላይ አንድ ጊዜ ቀደም ባሉት ዓመታት የተከሰተ ክስተት አለ። ኡስታዝ ሰዓድ እንደጠቀሰው የቤት አባወራ የሆነ ሰው የቤቱን ቀዳዳ ሳይሸፍን ነው እንዲህ አይነት ውስጥ የሚገባው።
እና አንድ ቦታ ላይ ያው ያካባቢውን ስመት ካስተገበ ያደለም እንዲህ አይነት ሱስ ውስጥ የጫት የምናምን የተለያዩ ደባል የሆኑ ነገሮች የተጠናወተው ሰው ቤት ሲገባ ሚስቱ የልጆች የቤት አንድ አስቤዛ ምናምን የጎደለበት ሁኔታ ስላለ ለምን ይህን አታሟላ? አንተ እንደዚህ ለሱስ እንዴት አወጣለህ? ምናምን ስትለው መርቅኖ ነበረ። ተናገሩ በከዘራው ሚስቱን አረጋለሁ ብሎ ሲሰነዝር ሚስቱ ሽል ብለው ህፃን ልጅ ነበር አሉ። ወላሂ ይህ ሀቂቃ የተከሰተ እንትን ህፃን ልጅ መታው ሞቷል። አላህ ያሳይ። ይህን ያክል ድረስ የገዛ የወለደውን የአብራኩን ክፋይ እስከ ማጣት ድረስ የተደረሰበት ሁኔታ አለና የእንዲህ አይነት ነገሩ ደግሞ ተጽዕኖ ከጓደኛም ስለሆነ አላህም ቁርአን ላይ የመጥፎ ጓደኛን አደገኝነት አላህ ነግሮናል። ያጀማ እንግዲህ ዛሬ ክፍል 4ን ጨርሰናል። ኢንሻአላህ ቀጣይ ክፍል 5ን ይዤላችሁ እመጣለሁ። በቀጣይ ቪዲዮ እስክንገናኝ ሁላችሁም በእያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።